2016 እስከ 2018 በሚተገበረው ሁለተኛው ምዕራፍ የመካከለኛ ጊዜ እቅድ ለ9 ሚሊዮን ዜጎች አዳዲስ የሥራ ዕድሎችን ለመፍጠር መታቀዱን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናገሩ። በእቅድ ዘመኑ በመጀመሪያው ምዕራፍ ዝቅተኛ አፈጻጸም የነበራቸው ዘርፎች የማካካሻ እቅድ እንዲያቅዱ፣ የተሻለ አፈጻጸም የነበራቸው ደግሞ ተጨማሪ ግብ እንዲኖራቸው ታቅዶ ወደ ሥራ መገባቱንም ተናግረዋል። የአስር ዓመት የልማት እቅድ የመጀመሪያው ምዕራፍ የመካከለኛ ጊዜ አፈጻጸምና ከ2016 እስከ 2018 ዓ.ም የሚተገበረው የሁለተኛው ምዕራፍ የመካከለኛ ጊዜ እቅድ ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። ዘገባው የኢዚያኖ ሰላማዊት ነጋ ታቀርበዋለች። የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ባለፉት ዓመታት ያጋጠሙ ዓለም አቀፍና የሀገር ውስጥ ሰው ሰራሽ እንዲሁም ተፈጥሯዊ ፈተናዎች በአስር ዓመት መሪ እቅድ አፈጻጸም ላይ አሉታዊ ጫና ማሳደራቸውን አስታውቀዋል። በውጪ ቀጥታ ኢንቨስትመንትና በግብርናው ዘርፍ የተገኙ ውጤት ከዓለም አቀፍ እንዲሁም ቀጣናዊ አውድ አንጻር ሲገመገምና በአስር ዓመት እቅድ ከተመላከተው ግብ አኳያ ሲታይ በተሻለ ደረጃ መፈጸሙን ገልጿል። ዓለም አቀፍ ችግሮችን ተከትሎ የተከሰተው የዋጋ ንረት ትልቁ ተግዳሮት ቢሆንም በተሰሩ ተከታታይ ስራዎች መቆጣጠር መቻሉን ገልጸዋል። ዘርፎች መካከል የአፈጻጸም ልዩነት መስተዋሉን ገልጸው በጥቅሉ ሲታይ ግን የተመዘገበ ውጤት አበረታች ነበር ብለዋል። በአጠቃላይ የኢትዮጵያን አፈጻጸም በዓለም አቀፍ አውድ ውስጥም በአህጉር ውስጥም በቀጠና ውስጥም አድርገን ገምግመናል። ያንን ስናደርግ ዋና ዋና በሚባሉ በማክሮ አመላካቾች ኢትዮጵያ ያስመዘገበችው እድገት እና በዘርፎች የታየው ለውጥም በጣም ጥሩ የሚባል ነው ማለት ነው። የዓለም አቀፍ የልማት ተቋማት የፋይናንስ አቅርቦት በቂ ባለመሆኑ ማህበረሰቡን በማስተባበር የፋይናንስ እጥረቱን በሀገር በቀል አማራጭ ለመተካት ጥረት መደረጉንም አንስተዋል። ለአብነትም ማህበረሰቡን በማስተባበር በቱሪዝም መዳረሻ ልማት፣ በአረንጓዴ አሻራ፣ በበጎ ፈቃድ አገልግሎቶች የተከናወኑ ተግባራት በኢኮኖሚያዊ እድገት ላይ የራሳቸው ሚና ነበራቸው ብለዋል። እንደ አፈጻጸም የመጀመሪያው የአስር ዓመቱ የመጀመሪያው የመካከለኛ ዘመን እቅድ አፈጻጸም በአጠቃላይ ሲታይ በጣም ጥሩ የሚባል፣ በዘርፎች መካከል ግን የአፈጻጸም ልዩነት ያለበት ሆኗል። ተግዳሮቶቹን ለመወጣት እንደ ሀገር የወሰድናቸው አገር በቀል ደግሞ እንትኖች ነበሩ። አገር በቀል መፍትሄዎች ብለህ የምትላቸው በርካታ ስራዎች ተሰርተዋል። በሌላ በኩል የመጣውን የልማት ፋይናንስ እጥረት አገር በቀል በሆነ አማራጭና መፍትሄ ደግሞ በመስጠት የተሰሩ በርካታ ስራዎች ኢኮኖሚው ላይ ራሱን እንደምታ ነበረው ማለት ነው። ከ2016 እስከ 2018 በሚተገበረው ሁለተኛው ምዕራፍ የመካከለኛ ጊዜ እቅድ በመጀመሪያው ምዕራፍ ዝቅተኛ አፈጻጸም የነበራቸው ዘርፎች የማካካሻ እቅድ እንዲያቅዱ፣ የተሻለ አፈጻጸም የነበራቸው ደግሞ ተጨማሪ ግብ እንዲኖራቸው መታቀዱን አንስተዋል። ግብርና ዘርፉ ተጨማሪ ግብ የተጣለበት ሲሆን የቱሪዝም ማዕድንና አምራች ዘርፎች ደግሞ የማካካሻ እቅድ እንዲኖራቸው መታቀዱን ጠቅሰዋል። በዚህም የወርቅ ገበያ ድርሻ ከአራት ቶን ወደ 13 ቶን፣ የሀገር ውስጥ ምርቶች የገበያ ድርሻ ወደ 46 በመቶ ለማሳደግ እንደታቀደ ተናግረዋል። የልማት ትሩፋት መርሃ ግብርን በማጎልበት በእንስሳት ልማት ዘርፍ ትልቅ እምርታ እንደሚጠበቅም ገልጸዋል። በቀጣይ 3 ዓመታት ለ9 ሚሊዮን ዜጎች አዳዲስ የስራ እድሎች እንደሚፈጠሩ ሚኒስትሯ ተናግረዋል። በግብርናው ዘርፍም እንደዚሁ እንግዲህ በጣም ትልቅ እመርታ ነው የሚጠበቀው። ከዚህ ሁሉ ደግሞ የዜጎች ተጠቃሚነትን የሚያሳየው የስራ እድል ፈጠራ ከ9 ሚሊዮን በላይ አዳዲስ ስራዎች ይፈጠራሉ በሚቀጥሉት 3 ዓመት በሚቀጥሉት 3 ዓመታት ትኩረት ተሰጥቶ የሚሰራው ይሄ የአቅርቦት ሳይዱ ላይ በተለይ ኢንፍሌሽንንም የዋጋ ንረትንም ከመቆጣጠር አኳያ በምግብ ራስን የመቻል ምርትና ምርታማነትን ጨምሮ ተጨማሪ 2 ሚሊዮን መሬት ለምሳሌ በ2016 ብቻ ከዚህ በፊት ተመርቶበት የማይታወቅ ወደ ምርት ይገባል። ወደ 2 ሚሊዮን ሄክታር መሬት ማለት ነው። እዚህ በምግብ ራስን መቻል፣ በአልባሳት እና የቆዳ ውጤቶች ራስን መቻል፣ በመድኃኒት ራስን መቻል የሚለው በዚህ ስትራቴጂ በሚቀጥሉት 3 ዓመታት ሙሉ ለሙሉ ለማሳካት ነው የምንሰራው።